سلام لنانتي وانت ملكاتو تشاتشن انديت كرماتشوال اهون دغمو يهياو مسكر ساعات لاي درسنال يه بيه سامنت ود نانتي ميدرسو يهياو مسكر سينيو يه سو وچن يه وزمن مسكرنات ود نانتي يمن نادرس بسات نو بزاري دمو كا ديس انگداغا ود نانتي متشالو غري زاري انگدين كما استواقع بفيت عند سلان سو تاريك لنگراتشو فلغال لهم كرياتم من نشاتشن ياسلو هنا ب ኢትዮጵያ ሚዲያዎች በተለያየ ሶሻል ሚዲያም እንደዚህ በዋና ዋና ቴሌቪዥን ጣቢያዎችም የሰማችሁት ገበሬዋ በሚል የሰማችሁት ታሪክ ሊኖር ይችላል። በጣም ጠንካራ ስለሆነች ከአውሮፓ መጣ እርሻ ስለጀመረች ስላንዲት የሰማችሁ ሊሆን ይችላል። ገበሬዋ ማለት የስሟ በረከት ወርቆ ትባላለች። ያው ብዙዎቻችሁ ታሪኳን ተከታትላችኋል። ዛሬ ግን እሷን አይደለም ይላችሁ የቀረብኩት የሷ እናት እህት አህሉስ ተስፋዬ በመካከላችን ትገኛለች። እንኳን ደህና መጣሽ። እንኳን ደህና ቆየችኝ። እንግዲህ በልጅሽ ነው ታዋቂ ወንሽ መጀመሪያ አንዳንድ ጊዜ ኖረን በልጆቻችን ታዋቂ ሆነናል። ስለዚህ እንዴ ነው ስለ በረከት አንቺን በማሳወቋ መጀመሪያ እስኪ ተመልካቾች ጋር ታዋቂ እስቲ። ያው ጥሩ ነው። ያው የልጅ መሰረት ወላጅ ነው። ወላጅ የሚዘራው ዘር ወደ ልጆች ተላልፋል ክፉም መልካምም። ስለዚህ እኔና ባለቤቴ ያው በኖርንበት ዘመን የዘራነው ዘር ነበር በስራ እግዚአብሔርን በማሳየት እሱ በረዳ ያዘር ደግሞ ያው በቅሎ አየ ነው። ይሄ ነው ለማንኛውም ዛሬ ያው ስለ በረከት አይደለም ብዙም እናወራው ግን የበረከትን መነሻ ያደረኩት ብዙዎቻችሁ በዛ በቀላሉ ታስተውሷት ትችላላችሁ በማለት ነው። ወደ አንቺ ታሪክ ስንመጣ ግን በጣም ብዙ ታሪክ ይዛል መታለች። በጌታ ቤት ረጅም አመት ቆይታለች። እንደዚሁም ደግሞ እስከ ሶማሌ ጦርነት ድረስ ወደ ኋላ እንመለሳለን። እንደዚሁም ደግሞ በኢትዮጵያ የቤተ ክርስቲያን ታሪክ ውስጥ በሙዚቃ ወይም በመዝሙር አገልግሎት ላይ የመጀመሪያው እኔ እንግዲህ ሳክ የመጀመሪያው ሳክስፎን ተጫዋች ማን እንደነበር ታስተውሳላችሁ። ወንድማችን ስዩም ገብረየስ ዛሬ በህይወት የለም። ከሱ ጋር የሚተገናኝ ታሪክ አላትና እታችን ማን አይሉሽ መጀመሪያ እስቲ ስለ ስምሽ አይሉሽ በጣም ትልቅ ስም የተሰጠሽ መስለኛል። ምንድን ነው እንግዲህ የተወለድኩት ጨርቆስ ነው። የአዲስ አበባ ልጅ ነኝ። አዲስ አበባ ልጅ የተወለድኩት እና የጨርቆስ ልጅ ነኝ። ሁለት ስም አለኝ። የእናቴ አባት ክቡር ዘበኛ ናቸው። ሀምሳ አለቃ መኮንን ደጀኔ። የኔ አባት ሀምሳ አለቃ ተስፋ ያማረ። አክስቴ መቶ አለቃ ትርፌ ሀምሳ አለቃ ናቸው። አክስቴ ትርፌ መኮንን መቶ አለቃ። ያገባሁት ባለቤቴ ያው ሌላ ስራ ከመስራ በፊት ምክትል አስር አለቃ ወርቆ አደራ። ስለዚህ በወታደር የተከበብኩት ያው መለዩ አለበስኩም እንጂ ያው የወታደር ልጅ ነኝ። ስለዚህ ብዙ ታሪክ አለሽ። ብዙ ታሪክ አለኝ በጣም በተለይ በሚሊተሪ ውስጥ በጣም እና የተወለድኩት ያው እዚህ ነው። እና አያቴ የእናቴ አባት በጣም ቆንጆ ናቸው። እና እኔ ስወለድ ቆንጆ አልነበርኩም በእነሱ እይታ። እና ይችንስ አያህሉሽ ማለት ነው አያህሉሽ አሉኝ። ሌላዋ ደግሞ የአባቴ እናት አባቴ ለእናት ለአባቱ አንድ ነው። እና እሱን ተስፋዬ ነህ አሉት። እኔ ስወለድ ደግሞ እህት አፈራሁ። እና ያው እህት አገኘሁ ነው። ስለዚህ አያቴ እህት አፈራሁ ይሉኛል። እኛው ደግሞ አያህሉሽ ይለኛል። ያው አያህሉሽ ጸና አሸነፈና ያው ትምህርት ቤትም ምንም ስም አያህሉስ ተስፋ ይባላል። ይሄው ነው። በጣም ደስ ይላል። እንግዲህ መጀመሪያ እስቲ ጌታን ያገኘሽው መቼ ነው? በስንት ዓመተ ምህረት? እኔ ጌታን ከማግኘቴ ፊት አዲስ አበባ ነበርኩ ብያለሁ። አዲስ አበባ ያው ጨርቆስ ነው የተወለድኩት። ወደዛ እንመጣለን። ወደ ድሮ ታሪክሽ እንመጣለን። ከዛ ወደ ጌታ የመጣሁት 67 ነው። ኦ 67 ዓመተ ምህረት 67 ምናልባት አራት ያክል ተማሪ ነኝ። እንዶ አጋጣሚ ሆነ አላቅም። እኔ ብዙ እዚህ ማቀርባችሁ ሰዎች መቼ ነው ጌታን ያገኛችሁ ስላችሁ ብዙዎቹ 67 ይሉኛል። ያኔ ብዙ ወንጌል ተዘርቷል ማለት ነው። አላግኝ ይሆናል። እና 67 እዚያ ሰባ ነበርኩኝ። አባቴ ትራፊክ ነበር እዚያ ጋር፣ ከዛ በኋላ መርማሪ ፖሊስ፣ ከዛ በኋላ ሹፌር ሆነ። ጀነራል ቀልቤሳ ቤካ የሲዳሞ ጠቅላይ ግዛት ነው የዛን ጊዜ ዋና አዛዥ ሆኖ ሲሄዱ እኔን ይዞኝ ሄደ። በመጀመሪያ አዋሳ ሲሄድ እኔ ኃይለ ስላሴ አዋሳ ሲጎበኙ አውቃለሁ። ልጅ በሆነም አረሳም። ከዛ በኋላ ቤተሰብ ጠቅልለው ይገባል እና እዛ ቤተሰብ ጠቅሎ ገብተን እዛ እያለን የአሁኑ ህይወት ብርሃን የድሮ ፊላደልፊያ ሚሽን ይባላል እና ስለ ተነገረ ማለት ኑና ገናን አጥማር ገናን አክብሩ ኢየሱስን እና ሲነገር እኔ ጥያቄ ያለኝ ምንድነው ጥያቄ? አዲስ አበባ የነበርን ጊዜ እንደ ነገ በዓል ሊሆን እንደ ዛሬ ክታብ አለ አንገታችን ላይ እና ይበጠሳል እና ያ ክታብ ይቀበራል እዚህ አዲስ አበባ ያለን። ለምን ክታብ ማለት አንገት ላይ የሚደረግ ይሄ በቆዳ ተሰርቶ በቆዳ እና ይደረጋል።
እንደ ነገ በዓል ሲሆን እንቆጣጣሽ ዘመን መለወጫ ሲሆን ካንገታችን አረጀት በጥሳለች ይቀበራል። ምንድነው ማለት? ማለት እንዳይረክስ ነው። አሁን ሰሰማ አዲስ አመት ሲሆን ይቀበርና ለከኩለ ለሊቱ ካለፈ በኋላ ገላችን ታጥቦ እንደገና ይደረጋል። ታደሰ ማለት ይወጣልና እኔ ደሞ ጥያቄ አለኝ። ለምን? ያቱም ጫርቆስ ነው ምን ሄደው ጫርቆስ ልጆች ነን ክርስቲና የተነሳ ነው ጫርቆስ ነው ስለዚህ ለምን ይሄን ታረጋለች ጥያቄ አለኝ። ወላ አዲስ አበባ ማለት አዋሳ ስንሄድ ይለፈፍ ይሁን ብቻ መሆን አጋጣሚ ሰማው እናቴን ጎረቤቶች ሰብስብ ሄድኩ። ይሄርኩት ጌታን ለመቀበል አይደለም ብስኩት ለመብላት ነው። በኔ ዘመን የአምስት ሳንቲም አምስት ብስኩት ነው። አዲስ አበባ ያለን ሁለቱ ዳቦ አምስት ሳንቲም ሸጣቃሉ ጫርቆስ። በኔ ዘመን ከዛም በኋላ በእኛም ዘመን እንደዛ ነበር ብዙ። ከዛ በኋላ እዛ ሄደን ፊላደልፊያ ሚሽን ስንሄድ የሚያስተምሩት አባባሻኝ ይመስሉኛልና ጨሌኮ ሰይጣን ነው አሉ። እኛ ቤት ደግሞ ጨሌ ያለ አባባሻኛ ታዋቂ የወንጌል አርበኛ ነበሩ። ይዛን ጊዜ አራቱ ናቸው አባባሻኛ ጋሽ ሚልኪያሽ ጋስ እስራኤልና አባባ አራቱ ናቸው ሌላ ሰው የለም። ከዛ እኛ ቤት ጨሌ ያለ ለዛሽ ለጨሌው የሚደረገው ነገር አቃለሁ። ጭራተ ቆራጣ በግ ይገዛል። እዚህ ጋር ቦቃ ያላት ቅንጨው እንትና ይጨመርም ጨው እና ለከ ጀምበር ዘቅዘቅ ሲል ነው የሚጣደው ቅንጨው። ከዛ ሰዓት አለው እና በደንብ ግማሽ ወደ ጨረቃዋ ስትገባ ወይም ፀሐይዋ ግማሽ የዛን ጊዜ ነው የሚጣደው በከሰል ጨው አይጨመርም። ሶስት ሲኒ ላይ ባላ ሳር ይደረጋልና እዛ ሳር ላይ ተደርጎ ክፍል አለ። እዛ ክፍል ውስጥ የሚደረግበት ቀን በጉ ይታረዳል። ቡና ቀላ እሱ ይደረግና ለለለለለ እየተባለ ቡና ቀላ ማለት ቡና በቂቤ ቡና ቀላ ይባላልና ያ ይደረግና እዛ ውስጥ እንገባለን ሁላችንም በቂቤና እናቴ ልብሱን ተለብሳለች መደረቢያም አለ ጨሌውን ታረጋለች እንብሽብሽ ይባልና ለለለለለለ ያለ ያ ነገር ይደረጋል። ምን ጨሌው? አዎ ሴርሞኒው ነው። 3 ቀን ዝግ ነው የገባ ሰው ይገባ ይመጣ በቃ ያ የሱ ሰዓት ነው። ስለዚህ አኛም ልጆች ሆነን እናያለን። ግን ጥያቄ አለኝ። ምንድነው ጥያቄ? ገብርኤል ሄዳለሁ ቤተክርስቲያን ያው ፍልሰታም ኩዳዴም ጾማለሁ እንደ ልጅ። ስለዚህ ለምን ሌላ አምላክ ለምንድነው ብየላለሁ ራሴ ጠይቃለሁ መልስ ግን የለው። እና በዚህ አጋጣሚ ዛሄደን የህይወት ብርሃን ስንሄድ እኔ በሄድኩት ብስኩት ፍለጋ ነው ማለት ያው ብስኩት በነጻ ስለሚሰጥ እናቴም ጎረቤት የሚያዙትን ድርሻቸውን ያው እናቶች አይበሉ ማለት ይሰጡኛል። ያን ፍለጋ እንጂ ለጌታ ነው ቂያደረ። ከዛ ይሄንን ሲናገሩ ደስ አለኝ። ለምን ጥያቄ ነበር። በኋላ እናቴን ጠየኳት። ይሄው ሰውዬው ሰይጣን ነው ብለዋል። ትጠያለሽ አትጠይም አልኩ። አረ ስለ እግዚአብሔር አረ ስለ አረ ጨርቆስን አሁን ካልጣሽ እኔው ለሰውዬው ጅናው ትጀነግራቸዋለሁ ስላት ያው ትገዝታለህ ገብርኤልን ጨርቆስን ነው ምናምን አለች። ከዛ ወሰነች ጥላለሁ አለች። እቤት መጣን። እኛ ቤት የሚኖር ይርጋም ይባል ነበር ከኛ ተለቅ ያለ አባት ይዘመድ እሱ ሰበሰበና ይዛን ጊዜ ቡና ቦርድ ይባላል 01 ጫካ ነው ወሰደና ጣለ። አሁን እኔ ታርጌቴ ሙዲያ ውስጥ የተቀመጠው የሰለት ሳንቲ የሱሙኒ ነው የኃይለ ስላሴ ሙሉ ነው እንት ማን ነው ስለት የሚያስቀበው እናቴ የሚመጡ ሰዎች ያው የዛሬ አመት ይሄን አርግልን ምናም ብለው ስለት ይሳላሉ እና ስለቱ ሳንቲ ባለ አንነካ ለምን ትገላችኋለች። እንደገና ያ የተቀመጠው ጨሌ ሲንታመም ታወጣዋለች እናቴና እንደ ተባብሳል ማሪሊ ምናም ትላለች ያው ሰው በሚገባ። ከዛ ተጣለች በ29/67 ጨሌዋ ከነ ልብሷ ሳንቲም ጉል ለኔ ተሰጠኝ። ምክንያቱም ታርጌቴ ሳንቲም ውስጥ ከዛ ያን ሳንቲም በእግሬ አሽቼ ሻገተ ነው የኃይለ ስላሴ አሸው የዛን ጊዜ ስሙኒ ነው ስለስላሳ ስሙኒ ነው ሁለት ለስላሳ ሳጥን ብስኩት ከረሜላ ገዛውና ቤት በ30 ማለት ነው ገናና ከበርኩ። ከዛ ጥያቄ ጠየቅኩ ኢየሱስ ስንት አመቱ ነው ሻማላ በራ ማለት ነው ስንት አመቱ ነው አልኩ። አላቅማኔ እኛ ልደት ተገብሮልንም አናቀም ስንት አመቱ ነው ስል አይ አመት የለውም አሉ። እንዴት ልደቱ ታዲያ ስንት አመቱ ነው ስል አይደለም እንደ ገብርኤል ምናምን ይታሰባል እንጂ እንዲህ ሻማ በእድሜ ቁጥር አይደለም ሲሉኝ አንድ ሻማ ገዝቼ 10 ሳንቲም ነው አበራው። ከዛ ጎረቤቶቹን ሁሉ ጣላው ምን ብዬ የኢየሱስ ልደት ነው አላቀው። ያ ነው እንግዲህ መጀመሪያ ወደ ጌታ የመጣሁበት። ከዛ ያንን አስጣልን ትንሽ በኔና በእናቴ መካከል ክፍተት ተፈጠረ። እኔ እስካሁንም እኮ ጌታን አላቀ እና በዛን ጊዜ ገብርኤል ያንቺን ቃል ሰምተው ነው ሳቸው የነሱ ሰው ይጣሉ በቃ ምክንያቱም ገዝቻለሁ ገብርኤልን
ጨርቆስን ብላ ምላለች ማለ ደግሞ ከባር አ ምገርም ተጣላቸው ተምላል ተጣለ ከዛ በዛን ጊዜ ገብርኤል ስንሄድ አዋሳ ገብርኤል ማለት ነው እና ፓስተር ጌቱ ገብርኤል ዘማሪ ናቸው ፓስተር ጌቱ ጸጋብረ ጌታ ሳያገኙ ማለት ሳያገኙ ኦኬ ያው አንድ መደዳ ነን እኮ ፓስተር ጌቱ ጸጋብርሌ ዝምታ ተካ ፋንታምስ ግና ሽንታይ በየን የሚባሉ አሉ አብራውት የነበሩ እነ ቦንጃ መልአኩና እዛ ገብርኤል ያስተምሩናል አሃ ተነሱ ለጸሎት ይባል መዝሙር አላቸው ጋሽዬ ደሞ ይባሉ አሉ ወይም ተስፋውን ማገኝ ከዛ እነሱ ህዝቡ ከሄደ በኋላ ቤተክርስቲያኑ ዝገባልን ገብርኤል ከዛ ያስተምራሉ እነሱ ለልቆቹኛ ደሞ ትንሽሽ ነን እንሰማለን ከዛ እነ እየሰማን ቸርች ግን ይጃላቀም ገብርኤል ነው የሚሄደው ከዛ አንድ ቀን ከኔ ጋር አብራ የነበረች ልጅ ይዘሽኝ እስቲ ዛ ሚሽኖች ነው ይባል ይዛን ጊዜ ይዘሽኝ ይጃልኳት ከዛ እናንተ ቸርች ታቦት አለ አልኳት የለም አለች ቅድስተ ቅዱሳን ዝም ብላችሁ ትገባላችሁ እኛ ቅድስተ ቅዱሳን ነው ምናቀው ቅድስተ ቅዱሳን ዝም ብላችሁ ትገባላችሁ የምን ቅድስተ ቅዱሳን አለች አኛ እኮ ፍልሰታን ጾማልኛ እንጾማለን ግን እኛ ምናምን የለንም አለች ከዛ ከትምህርት ጠፍቼ ሄድኩኝ ፊላደልፊያ ሲሄድ የሷ ወንድም አሁን የለም በጌታ ጳውሎስ ኬሜሪ የሚባል ፒያኖ ይጫወታል እና ትንሽ ናት እዛ ክፍል ፒያኖ ሲጫወት ደስ አለኝ መዝሙሩ ከዛ የተደበኩ መጣለሁ ያን ጊዜም ጌታን አላቀም ምክንያቱም የዛን ጊዜ አይነገርማ ጌታን ተቀበሉ ምናምን የለም መቼ ነው ጌታን የሰማሁት አባቴ ታመመና ይርጋለም ሆስፒታል ገባ ይርጋለም ሆስፒታል እና የኔጌሌ ቦርና ሆስፒታል ኖርጃ ሚሽኖች ናቸው የሰሩት እና ስብከት አለ ማለዳ በእያንዳንዱ ክፍል አንድ ክፍል ነው የሚነገረው ግን በማይክሮፎን በእያንዳንዱ ክፍል ወንጌል ይሰበካል ኦኬ እና ይዛን ጊዜ አባቴ ታሞ ይርጋለም ሄጄ አንድ መጽሐፍ ሁሉ ተሰጥቶኛል ያነ ነው ሲጃለውና መዝሙር ሲባል መዝሙር ዳዊትን አወጣለሁ ልዘምር አላቅማ ይመስለኛል ከዛ 67 ማለት ነው 68 ወደ ኒጌሌ ቦርና ሄደ አባቴ ስንቅ አቀምተ ነበር የሬሽል ሞያሌ ተልተሌ ሜጋ ምናምን ይዞ ሄዳል በኋላው 68 ወደ ቦረና ተቀይረን ሄደ ስንሄድ እናትና አባቴ ትንሽ በመካከላቸው ክፍተት ተፈጠረ እናቴም ደርስ ስለነበረች ወደ አዲስ አበባ ተመለሰች አባቴ ሌላ ትዳር ያዘና ወደ ኒጌሌ ቦረና ሄደ እናንተ ከአባታችሁ ጋር ከአባታችን ጋር ወደ ቦረና ሄደና እንግዲህ ህይወት የጀመረው እዛ ነው እና ትምህርት ቤት አለ ሁለት አጼናውድና መካነ ኢየሱስ በኋላ ሆስፒታል ፊት ለፊት አባባ ጨመዳ ይባላሉ አሁን የጀነራል ካሳይ ጨመዳ አባት ናቸው አሁን ጀነራል ጨመዳ ያው ይነገራሉ የእሳቸው አባት ቤት አባባ ጨመዳ እዛ ነው የገባ ነው ሆስፒታል ፊት ለፊት ነው እና እዛ ገብተን መካነ ኢየሱስ የገባው ስገባ አንድ ሳብጀክት እንትን አለ መጽሐፍ ቅዱስ እንማራለን በደንብ ጸሎት አለ ከዛ ቄሳይል የሚባሉ አባት ነበር ወደ ድግግት ሄዷልና እሳቸው ጋር ሄድ መካነ ኢየሱስ ትምህርት ቤቱ ቸርቹና እሳቸው ቤት አንድ ግቢ ውስጥ ነው ማና አባ ጨመዳ ማለት ጨመዳ ፖሊስ ናቸው አይደለም እሳቸው መኖሪያ ቤት ያባታቸው ቤት የገባ ነው ተከራይተን እሳቸው አይደሉ ከራይ ነው አባቴ እሳቸው ቤት ስለተከራየ አቃቸዋለሁ ነው ያልኩ ከዛ አባባ ኃይል ማለት ቄስ ኃይሌ ጋር ረፍት ጊዜ አልጫወትም እመጣለሁ እስቲ ንገሩኝ ስለ ጌታ ንገሩኝ እላቸዋለሁና ቤታቸው ቁጭ ይነግሩኛል እንዲ ነው ይሉኛል እሰማለሁ ቦረና ከር በኋላ ግን ኦርቶዶክስ ቸርች ይጃላቅ ከዛ መካነ ኢየሱስ መጣለሁ ገባለሁ አያለሁ ከዛ ወደ ቤት ሄዳለሁ አሁንም ስለ ጌታ ብዙ አልገባኝም በዚህ ሁኔታ ውስጥ ይያለሁ አባባ ያው ብዙ ነገር ያስተምሩናል ያ 78 ኳይራ አልገባ ወደ መጨረሻው አካባቢ ግን ደም ኳይራት ገቢም ማለት አብረን ምንማር ልጆች አለንና አብዛኛው ተደር ልጅ ነው ያው ተደር ከተባለው የተደር ልጅ ያለው 3 ሻለቃ አንድ ብርጌድ አለ 28ኛ 27ኛ 21ኛ አንድ ብርጌድ አለ ቦረና እኛ ፈጥኖ ደራሽ ፖሊስ ነን ያባትና በዛው ውስጥ እነዚህ ልጆች አብረን እናሳልፋለን አብዛኛው ኳይር የተደር ልጅ ነው ከዛ ዛ ኳይር ገባው ነው እና ይዛን ጊዜ ያው የተስፋይ ጋቢ ሲሆን የደረጀ ከበደን የሽዋዬ ዳምጤን ታምራት ወልባ አዎ ታቋል ታቋል የሱ መዝሙር ሰምራል ከዛ ያው ቀጠል 78 እንዲየቀጠል ወደ 79 ተሰነል አንድ ቀን አገልግሎት ተጋበዘ ክብረ መንግስት ወተናናቀ ከዛ ክብረ መንግስት አገልግሎት ሲሄድ ዋደራም ይባል ሀገር መኪና ተብላሽ እኛ 15 ነን 10 ሌላ ተሳፋሪ ያለ እዛ አደረ እና ጧት ነው
ኮንፈረንሱን ያው እኛንም ይጠብቀው ከዛ ስንሄድ አደረን ምንም አልበላንም ጧት እዛ ደረሰን ስንደርስ የምራ ገጠር ቆሎ ነው የሚያቀርቡልን ቡና ቆሎ ነው አሁን ቆሎ በልተን ኳል ግዜ ለለም ስለዚህ እንጀራ ስጡን ስንል በበርበሬ ተሰጠን ያው እንጀራ በበርበሬ መታመት አረግና ሰንጉርስ አርገን ዋችን ጠጥተን ጥናት ገባን ከዛ ጥና የመጀመሪያ ነው ወጣታችን ጥናት ገባን አጠናን ይዛን ግዜ 6 መዝሙር ነው ከመልክት በፊት 3 ከመልክት በኋላ 3 ያ ደሞ ረጃ ጭም ነው ደሞ ጭር አይደለም አስተውሰልን ከዛ ዛሂድን ያንን በልተናል ጨርሰን ኳይር ቆመን እንግዲህ ማታ የተኛ ነው ታቃለ ራት አልበላንም ጧትም እንጀራ ትንሽ ነው በርበሬ በላ ነው ያንን አገልግሎት ጨርሰን ምሳ ተጋበዘው 9 ሰዓት ነው 10 ሰዓት ሩቦናል ደክሞናል ግን ያ አገልግሎት ነው በኋላ ያው አግዳሚ ዘን ጊዜ ድጋፉ መሪ ለም እና እንዲህ በመደረሰ ቀምጠን ይያለን ያው እንጀራው ተዘጋጀ በትሪ ሰውየው ጸሎት ጀምሮ ከኢትዮጵያ ጀምሮ ያው ሄዳ አሜሪካ ያርቦናል አድረናል በኪላ ውስጥ ከዛ አትናገር ያው እንግዳን ከዛ ውስጣችን ዝም ይያለ መጨረሻ ላይ ፍየል መጣችና ገላገለችን ፍየል መጣችና ጉተት ተሰጣረክ ትሉ ተደፋ ምን እንጀራው ነው በሙሉ ሳትበል አንዱ አሃ ተደፋና ሁላችንም ቀናለን አዎ ከዛ እንዴ ችግር የለም ይመጣላልና አመጡ እንደገና እንጸልይ ስለን በቃ በቃ በቀደሙ ጸሎት ይበቃል እና እንደዚህ ያን እንግዲህ ያገልግለናል እና 69 ጋይስዩም መጣ አሃ የሶማሌ ነው ኢትዮጵያ ጦርነት ተጀመረ ከዛ አባቴ ግዳጅ ሄደ ግዳጅ ሄደ ወደ ሞያሌ ነው እሱ ስንቅና ትጥቅ ነው እና እንጀራ እናቴ ደሞ አምላኪ ናቸው ና እንዲ ቂቤ እንዲያርገው እንዲካስቀምጦ ባመጡ ይለሳል አሁን አጋጣሚ ሆኖ እናትሽም አምላኪ ነበሩ እንጀራ እናትሽም እንደገና ደሞ ይወራረሰ ይገርም እና የኔ ታናሽ ደሞ ሲኒታ ልባልች አይገርም አሃ እስቲ ምን ማለት ነው ሲኒማን በማለት ሶስተኛ ቡና ከተጠጣ በኋላ እንደዚህ ሲኒታ ያለች እሷ አሃ አንደኛ ሁለተኛ ሶስተኛ የሚጠጣው ለዛ ነው አላ ቡናማ ኖርማል ተጣና መጨረሻ ሲኒ ላይ ግን የሚያነቡዋሉ በመንፈስ ታናሽ ናት ሲኒ ታነባለች እና ምን ትላለች አፍላፍ ገጥሟል ትላለች ሬሳ ከጎናለ ትላለች እሷ ናት የምታውቀው እንደዛ ስትል ያው እንጀራ እናቴም በዚህ ደስተኛ ናቸው የጎረቤት ሰው ደስተኛ ነው በቃ ካደመች በል ምን ማለት ነው ግን እንደሰማ ማለት ተሰብስበው ይፈልጋሉ ማለት አፍላፍ ገጥሟል ማለት ነው እንግዲህ ሰው ነው ያንቺ አባል ከሌላ ሰው ጋር አፍገጥሙ ያወራ ነው ማለት ሌላ ባል ሌላ ሴት ጋር ሄዷል ነው ሚስጥሩ እኮ ሪፖርት እኮ ነው መንፈሱ እኮ ነው አፍላፍ ገጥሙ ያወራሉ ያው መቀስቀሻ ነው ሴት እና ልጅ እህቴናት እንግዲህ ምን ትንሽ ናት እኮ ከዛ ያንን ትላለች ያ መንፈሱ ነው የሚሰራው ከዛ ደግሞ ሬሳ አለ ትላለች እኔ ደግሞ እናደዳለሁ አንቺ አተላ አይደለም ስም ቤት ለኛል ታናሽ ናት እኔ በጣም ፈሪ ነኝ እና ለሷ በቂቢ ምናምን ነው የሚሰጣት የመንፈሱን ተና ለኔ ደሞ ደረቅ እንጀራ ነው የሚሰጠኝ ማለት ከየትኛው እናት እንትወለደች ሷ አንድ ነን ካንዳ አባቴኛ ከውጭ የተወለደ የለም እናታችን ሌላ እንጀራ እናት አልወለደችም ግን ያው መንፈሱ ስላለ በቃ አንድ ቀን እንጀራ እናቴ ያው ይጠሉኛል ለምን እንደሚጠሉኝ ባላቀም አሁን ነው የሚገባኝ አንድ ቀን እገልሻለሁ አሉኝ አንተ ነው ታጭ አንተኛ አንተ አንለም እኮ እገልሻለሁ አሉኝና በቃ ለመገደል ተሰማ ምን ላድርግ የት ሄዳለሁ አባቴ ለ ጦር ሜዳ ነው እናቴ አዲስ አበባ ተመልሳለች እና ሽንት ቤት ሄጄ እንደው እየጸለይኩ ስሞት እንዳልሰማ ምንም አማራጭ የለኝ ስሞት እንዳልሰማ በኋላ ሰቸው ያው ሁለት ክፍል ነው ድሮ የገጠር ቤት ያው በር ምናምን የለውም እና ቢላዋና መጥረቢያ ይዘው ይስላሉ እኔም ተደልብ አዎ ከዛ እኔ ጸለይኩና ተኛው ሳቸው እየሳሉ እኔ ግን ነግቶ ተነሳ። ማቻውን በቃ እንደምትገደ ያውቀሽ ምን የትሪ የት ሄዳሉ? የት ማለት ነው? ወጣሽም ለመጥፋት አላሰብ። የት ብዬ አገር አናቅ። የት የድሮ ልጅ እኮ ነው ሞታር ለመጣው። እንዴ ግን የት ሄዳለ? አናቅማ የት ደሞ እጄ ሴት ገባለ ስመለስ። አባት የለ እናት የለ ዘመድ የለኝ። ያለኝ ምርጫ ለሚሆነው ነገር እጅ መስጠት ነው። ስለዚህ ለመንኩት በቃ ብገደልም ልገደል ግን እንዳልሰማ ያው ያም ማለት እንዳልሰማ አርዳኝ አልኩና ጸለይኩ። ስለዚህ ሳቸው ሲስሉ ነው የተነሳው እግዚአብሔር ሞተ ያኔ ወሰደ ያ 69 ነው እና እንዴት አለፈ አለፈ በቃ ሳቸው ለሊት ያንን ሲያርጉ ነጋ
نجان يتنساو اها سيادرغوت قرو سا بقى سيارغو منفسو اندزي ارغو يالايچو سياسلاچو ني يتنسانا انقفو نجرز اها بنكرف لا يالو نبر دمقدر ياسو او اني تنيت انغران ستون بيغدلوني تنيت يميغدلوني اب 3 نن ابرن من تنيو አንስተው ምግደሉ እንግዲህ ሳቻ ያቀደቱን ሳቻ ያቃሉ ግን ያው ነግረውኛል እንደሚገሉኝ ነግረውኛል እዛ በኋላ ግን ያው ጌታ ቸራል አሜን አለፍኩ ከዛ 69 ጋይሲዩ መጣ ከዘፋይ ነበር ከዘፋይ መካዲስ ያገለግል ነበርና ታንክ ጌታን ከተቀበለ በኋላ ተቀበለ በኋላ ታንክኛ ሆኖ መጣ ታንክኛ ሆኖ ሲመጣ ያው መንፈሳዊ አባት ሆነና ያስተምረን ነበር ስለ ጌታ እና በዛ ውስጥ ያለን ያው መካኒሶስ መንፈስ ቅዱስ ክልክል ነው እና አንድ ቦጋለ ዱከል የሚባል ሰው ቦራራ ለም እንደመጣላቀ እና ተሰብስበን ኳይሮች ጸልይል እና ሲጸልይ መንፈስ በልሳን ይናገራል እሱና አንይ ሁሉ ግዜ ቶሎ ነው የምናገረውና አንተ ጴንጤ ነህ እንዴ አልኩት ያው ልሳን የሚናገር ጴንጤ ነው እኛ ሚሽን ነን በኔ ቋንቋ አንደናገር ከዛ ጴንጤና እንደ አንተኛው ኮሚሽን ጴንጤ አይደለም ስለው ያው አለማወቃችን አውቆ ከዛ መከረን ምናምንና አውራ ስራ ምናፋን በበለ ከዛ ጋይ ሲዩም ነበር 15 ታችን አንድ ቀን መፈስ ቅዱስ ተሞላ 69 አልተጠቀምኩ ከዛ በቃ ተቀጣጠልን ትንቢቱ መገለጡ ራእዩ 9 የጸጋ ስጦታ ዘቋይ ውስጥ አለ 9 ማንም ያው ቄሱ ከልከል ነው አይፈቀድም ከቄሱ ለሁለት ልጆችና ከአንዲት ጓደኛችን በስተቀር 15ታችን ተሞላል እና ትብይት የሚናገሩ አሉ መገለጥ አለ በመናፍስት ላይ ስልጣን ያላችሁ አሉና በቃ ህይወታችን ያደገ መጣ ጋይሲም ደግሞ ያው እንዳባት ያስተምረናልና የዛን ጊዜ ፒያኖ ነበር የሚመጣው ብዙ ቸርች ፒያኖ ነው ከዛ ሱ ሳክሲፎን ይዞ መጣ ያው በሳክሲፎን መታጀብ ጀመረ እድገት አሳየ እና ከኛ ጋርና በዚህ ሁኔታ ያለ ኮንፈረንስ አዋሳ አለ እኔ አላቀምና በኋላ ፎርም ተላከ 15 ቀን 15 ብር ይከፈላል ለአንድ ቀን አንድ ብር ቁርስ ምሳ ሻይ ተበላል ተጣላና አንድ ብሩ አልጋም ምግብ ያው ቸርች ኮን ዝገባ ከዛ 15 ብር ይከፈላል ከዛ ነጋሽ ይሁን ከፈላል ልጆች ነን አስፈቀደን ቦራንተን አዋሳ መጣ አዋሳ ስንመጣ ህይወት ብርሃን ነው ማለት አሁን ፍላደርፊያ ይባሉና ከአስመራ ከአዲስ አበባ ከትግራይ ከመላው ኢትዮጵያ የሚመጣውና የዛን ጊዜ ፍራሽ አይሞከርም ከሰርሰጋቱራ ከላይ ኬሻ በቃ ፓስተር የለም ወንጌላዊ የለም ምንም የለም አንድ አይነት ነው እና ግን ረሃባችን መንፈሳዊ ማለዳ ለጸሎት እንሄዳለን ቁርስ በልተን ስንመጣ አዲስ አበባ ልጆች እንሄዳሉ ሻኛ ሆቴል ያባባ ሻኛ ቸርች ይሰጫው አይደል ሻኛ ሆቴል አትሄድም እንዴ ነው ይባባሉት ለመሰለፍ ማለት እና ዘይደን ያው አንዳንድ እንጀራ ከቀዩጥና ካልጫ ይሰጣል ትበላለ ከዛ ወደ ቸርች ነው መጸለይ ነው ከጠዋት እንገባለን 6 ሰዓት ለምሳ ከዛ አሞቢል የተሰራበት ቦታ እነደረጀ ከበደ አርሞኒካ ይላሉ አርሞኒካ ማለት በቆሎ ሸት ነው እና አርሞኒካ ለመንፋት አንሄድም ይላሉ እና ሞቢል እዛን ጊዜ በቆሎ ሸጣሉ 10 ሳንቲም አንድ በቆሎ እና በቆሎ ነው ይባላል እንት ለምን አርሞኒካ ለመንፋት አንሄድ ኮር ነው ከዛ ሄደን አርሞኒካ እኛ ከቦረና ነው የመጣነው ይሄንን ህይወት አሳለፈን 69 ከዛ በቃ ህይወት በደንብ ተማርና አባባ ረጋሳ እና ከድርድር ጭሜ እና ተስፋዬ ወርቀና ምናምን ባሉ እና አባባ መስፍን ተስፋዬ እና ትልልቅ እና ሚናስ ብሩክ ለሱ ብራስ ተማሩን በቃ ረሃባችን ሰማያዊ ነው በላን ከሻ ላይ ተኛን ይዘን ግዜ ጉዳያችን አይደለም ዋናው ረሃባችን መንፈሳዊ ጨረስን ሁለት ጊዜ ግን እናት መካኒሶች አገልግለናል በመጣንበት ከዛ ተመለሰን ሄደን ከዛ ደግሞ ያው እንትም አየለ ጦርነቱ ያየለ ሲመጣ ፓይለቶች መጡ ከደብረ ዘይት አየር ኃይል ከአዛዡ ጭምር ወስነት ከሳልፈልግም ከአዛዡ ጭምር ክርስቲያኖች ናቸው በተለይ በሰለተ ክርስቶስ ናዝሬት ደብረ ዘይት እና መሰለ ክርስቶስ ይበዛል እና እነዚህ ፓይለቶች ክርስቲያኖች ናቸው ግዳጅ የሌለ ጊዜ አብረን እንጸልያለን አብረን እግዚአብሔርን ቃል ሲያደርጋለው ጋሽ ሲዩም አለ አብረን ከዛ መንፈሳዊ ነገራችን ከእለት ወደ እለት ከእለት ወደ እለት በቃ እና በዛው ውስጥ ይያለን አዱ ክብሬ ታቃለ አዱ ክብሬ ያው እንግዲህ መንፈስ ማለት አው ግን አታቀፍ አው መንፈስ ነው ያው ብዙ ዝክር ነው ማለት እና አዱ ክብሬ ማለት መንፈሱ የሚገለጥበት ቀን አለ በዛ ከተማ አንድ አዱ ክብሬ አለች በነገሌ እና የሻለቃ ጌታቸው ልጅ ናት
ناسوا إذا كان ديس إنسان منفسو مين نسابت كانوا إني هذا مو بس كان صوم صلوات إذا يشلي ستم بلنا الجيتا كستا أها منفسو سؤال سيورد سوى شيء هذا لسؤال أو مالت بزونو بروسيسو عدو كبيبي من نسابة جزء بيتي زكاجان نا منفسو مجمري عشان كوراي زكاجان دابوي زكاجان هاريك إيشوتو كسل يزكاجنا يسي منفسو ممش أساعات هلو كذا كبروا يتمتى يتشفر أي ما مواقع إلا لكسي مواقع منفسي على الباتي توت عليك توت يا مالك تم قاي بيثنو مالك بيتورا تم قاي سايو نراسات شو بيثنو هاي منفسو راسو على إنجيكو أتنو كلهم تم قاي رليكم منفسو قن كبيتا سب كان دزارا يتور راسا سلو هنا يا منفس يتوسن عندك أن ندزارا قاتا كذا ديكو نورمال لات نا مسارت بالا لكنا يا نمتارك بتكنو نيا دكمو زوم زلوت كمبار كشنستان جيتا كشن استنبلان سنس اللي كويل كذا وده بيتوا سفر هيدا نشين ناقب لما نيوم ترونه وتعمي هي اللي بيمان تلتنه رفت ليس للدرس إن دنيش رفت أرجع نملا سالن يا ومن هنا أدوك بري من إن هنا تنقلين علش تم الكاش تاتشين إذا كانت لاش متغيرين في جي إم إم تلفزيون هي أمس كر سامت تلفزيون زي تاتشين أو يزغي تاتشين أجا ماش لدرسنا كاتا تاريكون دتادمتو قبضة شوالو تنيش رفت أرجع نملا سالن بالله شو بتقولي